ጥሩ ነው። በዚህ በ13 ቀን ሰምተን ሰልጣን ማለት እዚህ ቀደም ባለው ታለያ አንቅም እንዱ 50% ማለት ይችላል። ከዚያም በላይ እቀታ ሳድሩብኛል፣ ግንዛቤዎችን ማሳድሩብኛል። በተለይ አሁን በተለይ እንደየቀበሌያችን ተጨባጭ ሁኔታ ወይ ደግሞ እንደወረዳችን ተጨባጭ ሁኔታ ብዙ ጊዜ የህዝብ ችግሮችን ተለም ምላሽ እየሰጠናል ነበር። ከዚህ በኋላ ግን ባለን የተሰጠነው ግንዛቤ መሰረት የሰልጣን መሰረት የህዝብ አንገጋቢ ችግሮችን ይፈታልን በሚልነት አለ። ከዚህ እንደወጣ አደረጃጀቶችን ማጠንከራለብን ከማህበረሰቡ ጋር አንዳንድ የልማት ጥያቄዎችን በማልማት የምንፈልጋቸው ነው። ህብረተሰቡ ጋር በመወያየት ህብረተሰቡን በማሳመን ጸረ ዲሞክራሲ አሰራርን ከዚህ ጀምረን አሁንም ቃል ገብተንበት የወጣን ነው። ጸረ ዲሞክራሲ አሰራርን ወዲያ ወጣን አድርገን ወጣን። በዲሞክራሲ ስርዓት ከህዝባችን ጋር እየተወያየ ህዝብን እያሳመን ለመስራት ነው ቃል የገባ ስልጣናው ያገኘ ነው። እንግዲህ ይሄን ማህበረሰብ ጥያቄውን መፍታት የጥያቄ ባህል ያደገ የጎለበተ መጣ ቁጥር እሱን ተረድተን የማህበረሰቡን ጥያቄ ዲሞክራሲያዊ የሆነ መንገድ የመፍታትና የማዳመጥ ችግሮች ላይ ቆም ብሎ የማዳመጥና እነዚያን ችግሮች የመፍታት የልማትና የመልካም አስተዳደር ጥያቄዎችን በሰከነ መንገድ በብስለት መረዳትና መገንዘብ የሚለውን በደንብ ተረድተናል። ይህንን ለማድረግ ግን ትልቁ ነገር የአመራር ጥበብና የአመራር አቅምን ይጠይቃል። አጠቃላይ ማህበረሰቡን ወደ ተሻለ ደረጃ ያደርሰዋል ተብሎ የታመነበት ስልጠና እንደሆነ ወስጃለሁ። የወሰድኩት ጭብጥ በተለይም አሁን ካለንበት አጠቃላይ የልማት እንቅስቃሴ የመልማት እንቅስቃሴ አኳያ ትልቅ አመራር የፈጠረልን በተለይም እንደ አመራር ወደ ህብረተሰቡ ሂደን ስንቀላቀል ትልቅ አቅም የፈጠረልን በተለይም አስተማማኝ ልማትና አስተማማኝ ሰላም እንዲሰፍን ከማድረግ አኳያ በተለይም የጸረ ዲሞክራሲ አስተሳሰብን ወደ ኋላ ጥለን የመልማት የዲሞክራሲ አስተሳሰብን ይዘን ህዝብን የመጥቀም ፍላጎት እንዲኖር ትልቅ አቅም የፈጠረበት ስልጠና ነበር። ይህን ይዘን ወደ ማህበረሰቡ የምንቀላቀልበት ጊዜ ማህበረሰቡ የሚያነሳቸው ትልቅ የመልካም አስተዳደርና የልማት ጥያቄዎች አሉ። እነሱን ቆም ብለን በማዳመጥ እንደ አመራር ተወያይተን የህብረተሰቡን አጠቃላይ ጥያቄ ተገንዝበን ይህን ችግር የምንፈታበት የመልማት አቅሙን የምናሳድግበት በተለይም ህዝብ የሚያነሳቸውን ከህብረተሰቡ ጋር ይሁን እየመከርን እየተግባባን ህዝቡ ላመነበት ስራ እንዲቆም ዘብ እንዲቆም ለልማቱ በማድረግ በኩል ትልቅ አስተዋጽኦ ያለው ስልጠና ስለነበረ በተለይ አሁን ባለው ነባራዊ ሁኔታ ሰፊ የሚባለው ማህበረሰብ እየመራ ያለው የታችኛው አመራር ለህዝብ የሚጠቅም ለሰፊ ህዝብ የሚጠቅም አስተሳሰብ ይዞ የቀበሌ አመራራችን አመራር እንዲሰጥ የቀበሌ አመራሩ ከሚመራው ህብረተሰብ ቀድሞ እንዲገኝ የሚያደርጉ ስልጠናዎችን ነው ለመስጠት ጥረት የተደረገው። የህዝብ አንገብጋቢ ችግሮችን የህዝብ የመልካም አስተዳደር ጥያቄዎችን ለቅሞ በመፍታት ረገድ የቀበሌ አመራሩ ድርሻ ከፍተኛ የሚባል ስለሆነ በዚህ ዘርፍ የሚስተዋሉ ችግሮችን ለቅሞ በመፍታትና የልማት የመልካም አስተዳደር ጥያቄዎች እንዲመለሱ በማድረግ ረገድ የተስተካከለ ቁመና ያለው አመራር ለመገንባት አላማ ተደርጎ የተሰጠ ስልጠና ነው። ስልጠናው አጠቃላይ በተለይ የሚታዩ የጫንጫንና የጸረ ዲሞክራሲ ስራዎችን ርቆ የህዝብን ጥያቄ አሰራር በሚፈቅደው መንገድ እንዲመለስ በማድረግ ረገድ ትልቅ አቅም ይሆናል ብለን ነው የምናስብ ስልጠናው ነው።